ኦን ሳይንስ እና ኢንፎርሜሽን ቴክኖሎጂ መምሪያ ኃላፊ አቶ ታምራተን ኑሎ መንግስት የሀገሪቱን ሁለንተናዊ እድገት ለማረጋገጥ እያደረገ ካለው እንቅስቃሴ ሳይንስ እና ኢንፎርሜሽን ቴክኖሎጂ ዘርፍ ዋነኛ ነው። ዘርፉን በዘመናዊ ቴክኖሎጂ መሰረተ ልማትና የሰለጠነ የሰው ኃይል በማሟላት ህብረተሰቡ ጊዜን፣ ገንዘብና ጉልበትን ሳባክን የዘመነ አገልግሎት እንዲያገኝ በትኩረት እየተሰራ ነው ብለዋል። ባለፈው ዓመት ዘመናዊ ቴክኖሎጂን በመጠቀም ከ600,000 ብር በላይ የመንግስት ወጪ ማዳን መቻሉን አክለዋል። በግማሽ ዓመት ብቻ ከ600,000 የመንግስት ወጪ ማዳን ተችሏል። በዚህ ረገድ ማለት ነው። በሌላ መልኩ ደግሞ ከመንግስት ካዘና ወጪ ተደርጎ የሚጠገንባቸውን ከፍተኛ ወጪ የማዳን ስራ እንሰራለን ማለት ነው። ከዚህ አንጻርም ባለፈው ዓመት ብቻ ከ700,000 በላይ የመንግስት ወጪ ማዳን ተችሏል። የሀዲያ ዞን አስተዳደር ተወካይ አቶ በላይ አቦሴ በበኩላቸው በሀገራችን ያለ ሳይንስና ቴክኖሎጂ ለውጥ ማምጣት የማይታሰብ በመሆኑ ዘርፉን በማሳደግ የህብረተሰቡን ኑሮ ለማሻሻልና ፈጣን እድገት ለማስመዝገብ በትኩረት መስራት ተገቢ ነው ብለዋል። የዲጂታል ኢኮኖሚን ከመገንባት አንጻርም ፋይዳ የጎላ በመሆኑ ለዘርፉ ልዩ ትኩረት በመስጠት መስራት እንደሚገባም አቶ በላይ አመላክተዋል። ዲጂታል ኢኮኖሚን በዞናችን ከመገንባት አኳያ በሁሉም የእድገት አምጭ ዘርፎች በቴክኖሎጂ አስቻይ ሁኔታዎች በመፍጠር ችግር ፈች የምርምርና የፈጠራ ስራዎችን ከምን ጊዜውም በላይ በማቀድ በመተግበር በመከታተልና በመገምገም ፈጣን እድገት ማምጣት እንዲቻል ሁሉም ተቀራርቦ ተደጋግፎ መስራት አለበት። በፕሮግራሙ የተገኙት የደቡብ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ምክትል ኃላፊ አቶ መንግስቱ በየነ በዚህ ወቅት እንደገለጹት ሳይንስና ኢንፎርሜሽን ቴክኖሎጂ ዘርፍ ዓለምን በማህበራዊ በኢኮኖሚያዊና በወታደራዊ ዘርፍ እያስተሳሰረ ይገኛል ብለዋል። ከቅርብ ዓመታት ወዲህ ብቅ ያሉ የፈጠራ ስራዎች ውጤቶች የቱን ያህል የሰውን ልጅ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም ወታደራዊ እንቅስቃሴዎች ላይ አውራ ተጽዕኖ ማሳደሩን ለማስተዋል ያክል በዲጂታል ሚዲያ ፈጠራ ዘርፍ የፌስቡክን፣ የትዊተርን፣ የዩቲዩብን፣ የቲክቶክን ተጽዕኖ መመልከት ይቻላል። በዓለም ላይ ባለጸጋ የሚባሉ ግለሰቦችንም ሆነ ሀገራትን ብንወስድ አብዛኞቹ በዚሁ በሳይንስና በቴክኖሎጂ ዘርፍ ውጤታማ ስራ የሰሩ ስለመሆናቸው ማየት ይቻላል። ዘርፉ አሁን ውጤት እየታየበት ቢሆንም ለህብረተሰቡ ሁለንተናዊ እድገት የሚጠበቀውን ያህል አገልግሎት እየሰጠ አለመሆኑን አቶ መንግስቱ ጠቁመዋል። አንዳንድ የምክክር መድረኩ ተሳታፊዎች እንደተናገሩት የሳይንስና ኢንፎርሜሽን ቴክኖሎጂ እንደ መዋቅር ተዋቅሮ ስራ በጀመረበት አጭር ጊዜ ውስጥ የሰራቸው ተግባራት የሚበረታታ ቢሆንም በዚህ ዘመን ዘርፉ ለህብረተሰቡ እድገት ካለው ሚና አንጻር ብዙ እንዳልተሰራ ገልጸዋል።